ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዤ ቀርቤያለሁ። ዜናዎቹን ሀና ጥበቡ ወደ እናንተ አደርሳለሁ። የአሚኮን የዩቲዩብ ቻናል ሰብስክራይብ በማድረግ ይወዳጁን እያልኩኝ ወደ ቀዳሚው ዘገባ አልፋለሁ። በአማራ ክልል ከ90% በላይ የተፈጥሮ ሀብት ጥበቃ መሰራቱን የክልሉ ግብርና ቢሮ አስታወቀ። በክልሉ ጥር 6 ቀን 2014 ዓ.ም የተጀመረው የተፈጥሮ ሀብት ጥበቃ የንቅናቄ ስራ ርክክብ ተደርጓል። ርክክቡ በሰሜን ጎንደር ዞን ደባርቅ ወረዳ የተደረገ ሲሆን በወረዳው ያለው ህብረተሰብ ከህልውና ዘመቻው ጋር እየታገለ የተሻለ ተሞክሮ መገኘቱ አስደናቂ መሆኑ ተገልጿል። የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍ ያለው በክልሉ የተፈጥሮ ሀብት ጥበቃ ስራ ከ250,000 በላይ በሆነ ሄክታር መሬት አርሶ አደሩ ተሳትፎ ያደረገበት የተፈጥሮ ሀብት ስራ ለመስራት ከታቀደው ከ90% በላይ መሳካቱን ተናግረዋል። የተፈጥሮ ሀብት ስራውም የስነ ህይወት ብዝሃ ህይወት ላይ የሚኖረው ሚና ከፍ ያለ በመሆኑ ተጠናክሮ ሊሰራ እንደሚገባ ተመላክቷል። በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰበትን የቆቦ ጊራና ሸለቆ የመስኖ ልማት ፕሮጀክትን ወደ ስራ ለማስገባት እየተሰራ መሆኑን የክልሉ ግብርና ቢሮ ገለጸ። በአማራ ክልል ግብርና ቢሮ የመስኖ አትክልትና ፍራፍሬ ልማት ዳይሬክተር ይበልጣል ወንድሙ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ እንዳሉት አርሶ አደሩ በደረሰበት ወረራና ውድመት ሳይበገር በአንደኛው ዙር መስኖ ልማት ስራ መረባረቡን አስረድተዋል። ዳይሬክተሩ እንደነገሩን ክልሉ በአንደኛው ዙር መስኖ 239,383 ሄክታር መሬት በመስኖ ለማልማት እቅድ ይዞ ተንቀሳቅሷል። በአንደኛው ዙር መስኖ 232,127 ሄክታር መሬት በማልማት አርሶ አደሩ አይበገሪነቱን አሳይተዋል። ክልሉ በሁለተኛው ዙር መስኖም 100,000 ሄክታር መሬት ለማልማት አቅዶ እየተንቀሳቀሰ መሆኑን ገልጸዋል። እስካሁንም ባለው ስራ ከ42,800 በላይ ሄክታር መሬት በሰብል እንዲሸፈን ተደርገዋል። የማዳበሪያ እጥረት ያለ ቢሆንም ያለውን ማዳበሪያ ለመስኖ ስራ እንዲውል ማዳበሪያ እየገባ እንደሆነም ተገልጿል። በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰበትን የቆቦ ጊራና ሸለቆ የመስኖ ልማት ፕሮጀክትንም ያለበትን የኤሌክትሪክ ችግር ቀርፎ በሁለተኛው ዙር መስኖ ስራ ለመጠቀም ክልሉ እየሰራ እንደሆነ ዳይሬክተሩ አስገንዝበዋል። ምስጋናው ብርሃን እንደዘገበው። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው የመመለሱ ስራ ቀጥሏል። ዛሬ በተከናወነ ስራ በመጀመሪያው በረራ 101 ህጻናት ወደ ሀገራቸው ተመልሰዋል። መንግስት ዜጎችን ወደ ሀገር በመመለስ የተለያዩ ድጋፎችን እንዲያገኙ እያደረገ መሆኑን ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘ መረጃ ያመላክታል። ኢትዮጵያውያንን ከሳውዲ አረቢያ የመመለስ ስራ 11ኛ ቀኑን የያዘ ሲሆን እስካሁን ከ4900 በላይ ዜጎችን ለመመለስ እንደተቻለም ተገልጿል። ከሳውዲ አረቢያ ጅዳ ዛሬ በመጀመሪያው በረራ 441 ዜጎች መመለሳቸውን የውጭ ጉዳይ ሚኒስቴር ገልጿል። ኢትዮጵያና ኬንያ በፖለቲካና ማህበራዊ መስኮች ያላቸውን መልካም ግንኙነት የዜጎችን ህይወት ወደሚያሻሽል የኢኮኖሚ ፋይዳ እየተለወጠ መሆኑን በኬንያ የኢትዮጵያ አምባሳደር መለስ አለም ገለጹ። የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለም በሁለቱ ሀገራት መካከል ስላለው ጠንካራና የቆየ ዲፕሎማሲያዊና የህዝብ ለህዝብ ግንኙነት፣ ኢንቨስትመንት፣ ባህል የመሳሰሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ገለጻ አድርገዋል። በሁለቱ ሀገራት መካከል ለዘመናት የቆየው መልካም የዲፕሎማሲ ግንኙነት የበለጠ ለማጠናከር ዘርፈ ብዙ ስራዎች መሰራታቸውን ጠቅሰዋል። ለዚህም እንደማሳያ የህዝብ ለህዝብ ግንኙነት በስፖርትና ባህል ዲፕሎማሲ እንዲጠነክር መደረጉን አስረድተዋል። ኢትዮጵያውያን ኬንያን እንደ ሁለተኛ ሀገራቸው እንደሚመለከቱ የተናገሩት አምባሳደሩ የሀገራቱ ዕጣ ፈንታ የተሳሰረ እንደሆነ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ያገኘነው መረጃ ያመላክታል። ከውጪ ሩሲያ ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት ራስዋን ማግለሏን የሀገሪቱ የውጭ ጉዳይ ሚኒስቴር አስታወቀ። ሩሲያ ይህን ውሳኔ ያሳለፈችው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ
በትላንትናው ዕለት የሩሲያ ፌዴሬሽን ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት እንዲታገድ ውሳኔ ማሳለፉን ተከትሎ ነው። ሩሲያ በተባበሩት መንግስታት ድርጅት የተላለፈው የእገዳ ውሳኔ አንድን ሉዓላዊ የተባበሩት መንግስታት አባል ሀገር ለመቅጣት ታስቦ የተደረገ ህገወጥና ፖለቲካዊ ዓላማን ለመጫን የተወሰደ እርምጃ ነው ማለቷን ሲጂቲኤን ዘግቧል። በሰብአዊ መብቶች ጥሰት በቀጥታ እየተሳተፉ ያሉ ሀገራት የሰብአዊ መብት ጥሰትን እንደሚከላከል ነጻ ተቋም ራሳቸውን መቁጠራቸው ተቀባይነት የለውም ያለው የሩሲያ የውጭ ጉዳይ ሚኒስቴር መግለጫ፣ ሩሲያ አሁንም ለሰብአዊ መብቶች መከበር የበኩሏን አስተዋጽኦ ማድረጓን እንደምትቀጥል አስታውቃለች። በመንግስታቱ ድርጅት የሩሲያ ምክትል ቋሚ መልእክተኛ ጌናዲ ኮዝሚን በእገዳ የውሳኔ ሀሳብ ላይ ድምጽ ከተሰጠ በኋላ በሰጡት አስተያየት የጠቅላላ ጉባኤ ውሳኔ ሉዓላዊ ሀገርን ለማስፈራራት የተወሰደ ህገወጥ ውሳኔ ነው ብለውታል። በአሜሪካ አነሳሽነት መዘጋጀቱ የተገለጸው ሩሲያን ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት የማገድ ውሳኔ በ93 አባላት ድጋፍ በ24 ተቃውሞና በ58 ድምጸ ተአቅቦ ነው የጸደቀው። ከአማራ ሚዲያ ኮርፖሬሽን ለዕለቱ የያዝናቸው የኦንላይን ዜናዎች እነዚህን ይመስሉ ነበር። ዜናዎችን ወደ እናንተ በማድረስ ሀና ጥበቡ ቆይታ አድርጌያለሁ። ጤና ይስጥልኝ።